አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ወደ ሀገሬ ልጆች ሰላም ናችሁ? ከኔ ጋ አልሐምዱሊላ። ብዙ ጊዜ ወካይን ማስተር ቪዲዮ እንዴት እንደምታቀነባበር ብላችሁ የጠየቃችሁኝ አላችሁ እና በውስጥ ሳስረዳችሁ ብዙም አልገባችሁ እና ከዚህ በፊትም ቪዲዮ ሰርቼ ነበር። ያ ቪዲዮ ያው አይለይም ብላችሁኛል። ሳየውም አይለይም ለምን እንደው ባላቅም። እስቲ ዛሬ ኢንሻአላህ ያው እንግዲህ ካይን ማስተር ብዙዎቻችሁ ታውቁታላችሁ። ከፈለጋችሁ ከፕሌይ ስቶር መውረድ ትችላላችሁ። እኔ ግን ስላወረድኩት ቀጥታ ወደ ካይን ማስተር ነው የምገባ። ይኸው ይሄ ነው ካይን ማስተር ብላችሁ ብትጽፉ ከፕሌይ ስቶር መውረድ ትችላላችሁ፣ ችግር የለም እና ይሄን እነካለው ኢንሻአላህ። ያው ብዙ ጊዜ ስለምጠቀም መጣዴ ማለት ነው፣ ግን እመልሰዋለሁ። ለምሳሌ አሁን ይኸው ካይን ማስተር ስነካ ይሄው እንደዚህ ሆኖ ነው የሚመጣው። ከዛ መደመሩን ትነካላችሁ። አንዳንዴ ያው እኔ ብዙ ጊዜ ስለምጠቀምበት 16:9 ይሄ ለዩቲዩብ ነው። ከዛ ክሬት የምትሏን ትነኳታላችሁ። አያችሁ እንደዚህ ሆኖ ይመጣል ማለት ነው። እንደዚህ ሆኖ ሲመጣ ይሄ ነገር ሲመጣ ያው እንትን አንዳንዴ ያደናግራል ማለት ነው፣ እንደኔ ከሆነ ማለት ነው። እኔ በጣም ነበር የሚደናገረኝ እና ብዙ ጊዜ ፎቶዎችን ነበር ላይ የምገባ። ላ እንደዛ አይደለም የምትገቡ፣ ፎቶዎች ላይ ሳይሆን ቀጥታ ይችን የኤክስ ምልክቷን እዚህ ግድን እነዚህ ላዝም የሆነ ልትረክዙ ይገባል ማለት ነው። ያኔ ገብቷችኋል። እና እነዚህ ነገሮች ለምንድን ነው የሚያገለግሉ የሚለውን ለምሳሌ ይቺ የኤክስ ምልክቷ ይሄን ነገር ሁሉን ያጠፋላችኋል ማለት ነው። እስኪ ልንካት። ይሄው አያችሁ፣ እንደዚህ ሆኖ መቀመጥ አለበት መጀመሪያ ማለት ነው ስትወጡ። ከዛ ቀጥታ ይቺ ሚዲያ የምትላለ ይህን ትነካላችሁ። ገባችሁ? ይህን ስትነኩ አሁን እንደ አዲስ መጣልኝ ሁሉ ነገር ማለት ነው። እና ይህን ስታደርጉ ምን ታደርጋላችሁ መሰለኝ፣ እዚህ ጋር ኢሜጅ የሚላለ፣ እዚህ ቪዲዮ አለ፣ እዚህ ፎር ምናምን፣ ይሄ ደግሞ ኮሎር ስትሮንግ ምናምን የሚላለ አላኩል ያህል የምትጠቀሙ ግን ይሄን ነው። እሺ፣ ወደዚህ ወደ ፎቶ እንዳትገቡ ማለት ነው። ወደዚህ ወደ ፎቶ ሳትገቡ በፊት ይሄን ትነካላችሁ። የራሱ ባክግራውንድ ታበጁለታላችሁ ማለት ነው። ይሄው ነካሁት። አሁን እዚህ ጋር ምንድን የቱን ከለር ነው የምትፈልግ እያለኝ ነው። እንግዲህ የምፈልገውን እስኪ አንድ እመርጣለሁ። ለምሳሌ ይችን ልምረጣት ማለት ነው። ኢንሻአላህ ይሄው መረጥኩት፣ እዚህ ጋር ተቀመጠ። ከዛ አሁን ይሄን እንዴት እናጠፋዋለን የሚለውን እዚህ አንዳንዴ የራይት ምልክት ትመጣለች እናንተ ስልክ ላይ። እኔ ጋር የኤክስ ምልክት ነው። ብዙ ጊዜ የራይት ምልክቱን እንትን በይው ሲሉኝ እኔ በጣም ነበር እንትን የምደናገረው እና የለውም። እኔ ጋር የኤክስ ምልክቱን ነው የምነካው። ያው የመረጥኩትን መርጫለሁ ማለት ነው። አያችሁ? ዋው መሻአላ፣ በጣም አማረ። ከዛ ይሄ ነገር ነው። ይሄን በጣም እንትን ማለት አለብን። ከዛም በኋላ ይሄን ነገር ካወቅን ሌላው ነገር በጣም ቀላል ነው። ለምሳሌ እንደዚህ አድርጋችሁ ቪዲዮ ብትሰሩ በጣም ትግስታችሁ ያልቃል። ከዛ ይሄን ትስቡታላችሁ። ወዴት? ወደ ቀኝ። አያችሁ? አሁን ወደዚህ ወደ ቀኝ ስስበው አበጀሁለት ማለት ነው። ሳበጅለት ለምሳሌ እዚህ ጋር 00 ምላለ። አሁን 10 ደቂቃ ወይም 5 ደቂቃ ወይም 15 ደቂቃ፣ ስንት ደቂቃ ነው ቪዲዮ መስራት የፈለጋችሁ? ለምሳሌ እኔ 5 ደቂቃ ቪዲዮ ከሆነ እስከ 5 ደቂቃ ይሄን መሳብ አለብኝ። ይሄንን ሱፋሌ ወይም ባምባ ይባላል በአረበኛ። ይሄንን ከለር ጫን እለዋለሁ። አያችሁ ወደ ቢጫነት ተቀየረ። ወደ ቢጫነት ሲቀየር እዚህ ጋር ማጥፋት ፈልገች ነው ወይስ ምንድን ነው እያለኝ ነው። ግን ቀጥታ ይሄን ትስቡታላችሁ። አሁን ልስበው ነው። በደንብ ተመልከቱኝ ማለት ነው። ኢንሻአላህ ያው እየሳብኩት ነው። አያችሁት? አንድ እዚህ ጋር ኢንሻአላህ ያው ይሄው እየሳኩት ነው። ይሄው እኔ 5 ደቂቃ ነበር ያልኩኝ፣ ግን እኔ 5 ደቂቃ ስለማልፈልግ 3 ወይም 2 አደርገዋለሁ ማለት ነው። ሶሪ። እንደዚህ እያላችሁ ትስቡታላችሁ። አያችሁ? በቃ ይሄው ይሄው እዚህ ጋር አሁን እዚህ ጋር የታችሁት ከሆነ 2 ደቂቃ ከ11 ሰከንድ 995 ይሆናላል። በፐርሰንት የሚቀመጡ ደቂቃ አስቀምጦልኛል። አሁን ይሄን ያክል ቪዲዮ መስራት አለብኝ ማለት ነው። ከዛ ይሄ እንደዚህ እንዳደረግኩ ይሄንን አሁንም ወደ ግራ የሆነው ጨርሽ መሳብ አለብኝ ማለት ነው። አያችሁ? ሳብኩት፣ ሁሉንም አመጣሁት። አሁን እንግዲህ ቪዲዮ ወይም ፎቶ ከፈለግ ለምሳሌ ይሄን ነገር
አሁንም እዚህ ጋር ታያችኋለሁ። የኔ የራይት ምልክት አይደለም ብያችኋለሁ። ይችን ትነኳታላችሁ። ከላይ ስትታያችኋለሁ። ይሄን ስነካው አያችሁ፣ የድሮ ነገር መጣልኝ። አሁን እንትና ብጅችለታለሁ፣ ቤት ወይም የራሱ መቀመጫ ሳጥን ነው የሚባል ወይስ አልሜን ቤት ሰርችለታለሁ። እኔ እንግዲህ የራሴ ቋንቋ ነው፣ ሰምታችኋል እንዴ? ፍትህ ለቋንቋዬ። ከዛ የምር ላይር የሚባል ቦታ እገባለሁ ማለት ነው። ያው እንግዲህ የገበሬ ነገር ታውቃላችኋል። ላየር የሚለውን ስነካው ምን ይመጣልኛል መሰላችሁ? እዚህ ቴክስት ይላል። እዚህ ስቲከር ነገሮች ስትጠቀሙ፣ ይሄ ደግሞ ጽሁፎች ናቸው። እዚህ ጋር የፎቶ ምልክት ይመጣላችኋል ማለት ነው። ከዛም እዚህ ጋር ይሄን ነክታችሁ ነው ይሄን ሳይሆን ሚዲያ ሳይሆን የምትነኩ የፎቶ ምልክት ጋላሪ ነው። እነካዋለሁ። አሁን እንደ ድሮ ቅድም እንዳመጣው ታመጣለኝ። ያኔ ግን ምን አደርጋለሁ መሰላችሁ? እዚህ ጋር የምመርጣቸው ነገሮች አሉ። ቅድም የተጠቀምኩት ይሄን ነበር። ይሄንን አሁን አንጠቀምም። ቀጥታ አሁን ምንድን ነው የምጠቀም? እስኪ ፎቶ የራሴ ወይም ቪዲዮ፣ ለምሳሌ ብዙ ነገር እስኪ ፎቶ ልፈልግ ማለት ነው። እንሻአላህ ካሜራ የሚለው ጋር ልግባል። ይህ 2 ደቂቃ ቪዲዮ ካለኝ እንሻአላህ በቃ የቱን እመርጣለሁ መሰላችሁ? የሶስት ወይም ይሄ የሶስት ደቂቃ ይሄን እመርጣለሁ ማለት ነው። አያችሁ እዚህ ጋር ኦኬ በያለ ነው። ኦኬ እያልኩት ነው። አሁን ቪዲዮ የተቀለ ይቀመጥ ነው ማለት ነው። ትንሽ ጠብቁት። አያችሁ እዚህ ጋር ቪዲዮ የተቀመጠልኝ ማለት ነው። እዚህ ጋር አሁን ይሄን ነገር እንዴት ነው የምናስፈው? እንዴት ነው የምናጠበው? ለምሳሌ አሁን ይሄንን እዚህ ጋር ይቺ ቀስት አለ፣ ይቺ ቀስት አለች። እነዚህ ሁለቶች ናቸው እንግዲህ እንትኑን የሚያጫውትላችሁ ማለት ነው። የእናንተ እንዴት ታረጉታላችሁ? በእጃችሁ ትስቡታላችሁ። ከዛ ይቺን ትይዙና በጣም ታሰፉታላችሁ። ያው ይሄው እንደዚህ አድርጋችሁ አያችሁ። የዚህ ሰውዬ እኔ የፈለኩ ይሄን ሰውዬ ብቻ ስለሆነ ይሄው ቁጭ አለልኝ ማለት ነው። አንዳንዴ ሙሉ ማድረግ ከፈለጋችሁ ድጋሚ ማጥበብ ትችላላችሁ፣ ችግር የለውም ማለት ነው። እንደዚህ ይሄን ትስቡታላችሁ። ይችን ስትስቧት እንደፈለጋችሁ ማድረግ ትችላላችሁ። ይሄው አሁን ሳኩት። ከዛ የሰውየውን ብቻ ፎቶ ስለሆነ ይሄው በቃ ቁጭ አለ። ዋው አሪፍ ነዋ። ከዛ አያችሁ እዚህ ጋር መጀመሪያ እንትኑን ስላስተካከልኩ ይሄንን 2 ደቂቃ ወይም 3 ደቂቃ ስላስተካከልኩ አለቀ በቃ። ይሄ ነገር ሰርችለታለሁ ማለት ነው። ከዛ አሁን እንግዲህ አያችሁ ሁሉንም አይቆርጥ እንትን አይልልኝም። ይሄንን እዚህ ጋር ያለውን ይታያችኋል። ይሄ እዚህ ጋር አሁን እኔ 2 ደቂቃ ብቻ ስለፈለኩ ከዚህ በላይ ያለውን እቆርጠዋለሁ። እንዴት እቆርጠዋለሁ ካላችሁ አሁን ይኸው ጫን አልኩት ማለት ነው። ጫን ስለ ወደ ቢጫነት። ከዛ እዚህ መቀስ አመጣልኝ። አያችሁ እነዚህ ነገሮች፣ ይቺ መቀሱ አነካለሁ። አሁን እዚህ ጋር ያው ሌፍት ራይት የሚላለ በቀኝ በኩል ነው ወይስ በግራ መቁረጥ የፈለግሽ እያለ ነው። እኔ በግራ ነው፣ በቀኝ ያለውን ነው መቆርጠው። ይኸው አያችሁ ተቆረጠ እዚህ የነበረው ማለት ነው። በቃ ከዛ ይችን ነካና አሁንም ደጋሚ ነካታለሁ። አሁን እዚህ ጋር ይሄን ስሙት። ይሄው አያችሁ እየቆጠረ ነው ማለት ነው። ከዛ እዚህ ጋር አሁንም የሆነ ነገር ማድረግ ከፈለጋችሁ ድጋሜ እዚህ ይሄ ሌየር ትነካላችሁ። ለምሳሌ መጽሐፍ ከፈለጋችሁ ቴክስት የምትለዋለች ይችን ትነካታላችሁ ማለት ነው። ከዛ አሁን እኔ ርዕስ ላወጣ ነው፣ ግን እኔ የምጽፍ የስኬት ብዬ ነው። የስኬት ይኸው ቲዩብ ላይክ ይሄው እዚህ ጋር ማለት ነው። አያችሁ እዚህ ጋር ኦኬ ለዋለሁ ቀጥታ። አሁን እዚህ ጋር አያችሁ በነጭ ተቀመጠች። ከዛ እንዲህ አሰፋታለሁ ማለት ነው። አያችሁ እንዴት እንደማረዝ ነው። ከዛ አሁን እዚህ ጋር እንዴት እንደምታረጉ ላሳያችሁ። ያ ጀማተል ኸይር እነዚህ 3 ነገሮችን እያቸው። እነዚህ እንትኖችን እንትን ለማብያ ነው። መጀመሪያ ግን ይሄንንም ብታረጉት ችግር የለም። ለምሳሌ እኔ አሁን ይሄንንም የእንትኖች ቆይ እስኪ እንዴት ይኸው እዚህ ጋር አሁን እነዚህ የእንትኖች ፊደሎች እንዴት እንደሚሽከረከሩ ለምሳሌ አሁን ይሄን ስመርጥ ይሄው እንዴት እንደሚሆን ይሄን ስመርጥ አያችሁ፣ ይሄን ስመርጥ አያችሁ
እኔ ግን ብዙ ጊዜ የምጠቀማት ይችን ነው፣ ወይም ይችን እስኪ ይችን ላድርጋት ማለት ነው። አሁን ቀጥታ ይችን እንትን ብዬ ይችን ነክቼ ወጣለሁ። ስወጣ እዚህ ኮሎር የሚላለ አያችሁ፣ እዚህ ከለር አያችሁ፣ ምን አይነት ከለር ምን ትፈልጊያለሽ አለኝ። እኔ ቀይ ልምረጥ። ይሄው ቀይ ስመርጥ እዚህ ጋር ይሄን ቀይ ስመርጥ እዚህ መጥቶ ቁጭ አለልኝ። ከዛ እዚህ ጋር የራይት ምልክት ሰጠኝ ማለት ነው። በቃ በቀይ ሆነ፣ በጣም ያምራል። ዋው ማሻአላህ። ከዛ ይሄ ምን ታደርጋላችሁ መሰለሽ፣ አንድ ነገር ላሳያችሁ። እዚህ ጋር ደግሞ ይሄ አለ፣ ታያችሁ አለ። ወደ ላይ ወደታች ስትመጡ ይሄ አለ፣ አያችሁ። እዚህ ጋር ይሄ እንደዚህ አበራዋለሁ፣ አያችሁ እንዴት እንደሆነ። እዚህ ጋር ደግሞ ከለል መርጥለታለሁ፣ ይሄ ማለት ነው። በቢጫ ባረገው እስቲ ይሄው ቢጫ እዚህ ጋር ቢጫው ተቀመጠ። እዚህ ራይት ምልክት አለኝ፣ አያችሁት? ማሻአላህ በጣም ያምራል። እንግዲህ አሁን እዚህ ጋር ይሄ ነገር ሁሉን ነገር አዘጋጀን። የስኬት ላይክ ሼር፣ እዚህ ርዕስ መጻፍ ትችላላችሁ። እዚህ ጋር ፎቶ ማምጣት ትችላላችሁ፣ ሌየር የሚለውን ነክታችሁ ማለት ነው። ከዛ ይሄ እዚህ ጋር ተቀመጠ፣ አያችሁ? እንግዲህ እስቲ ቪዲዮውን እንንከው እንዴት እንደሚሆን። በጣም እኔ የሚያለፋኝ የነበረው አያችሁ፣ እዚህ ጋር አሁን ይሄው ያምራላ ግን ቆመ። አያችሁ እዚህ ጋር ላይክ ሼር የሚለው ቆመ። ለምን እንደ ቆመ ታውቃላችሁ? ይሄንን አላረዘምኩትም ማለት ነው፣ አልሳብኩትም። ይሄ መሳብ አለበት። የምር በጣም ሲያለፋኝ ስለነበር ላብራራላችሁ ብዬ ነው። ብዙዎቻችን ቪዲዮ እንሰራለን ግን በደንብ አናብራራላቸውም። ወላሂ አንዳንዴ እኮ ግን የምር ቅንነት ለራስ ነው ይባላል። ይሄ አሁን እኔ እየሳብኩት ነው። አያችሁ አሁን ስስበው በደንብ ይብራራላችኋል ኢንሻአላህ። አያችሁ ከዛ እስከ 2 ደቂቃ ድረስ መድረስ አለበት። ከዛ ይሄው ቶሎ ብዬ ልጨርስ። ይሄው እዚህ ጋር ማለት ነው። አያችሁ አሁን እኩል ሆነልኝ እዚህ ጋር ማለት ነው። ከዛ ይችን ነካታለሁ። ከዛ አሁን ይችን ነካት፣ ይሄ ነካታለሁ ማለት ነው። ይሄን ስነካው አያችሁ ማሻአላህ በጣም ያምራል። ቆንጆ ነው፣ ደስ ይላል። ይቅርታ ሰውየው እያወራ ነው። ሳይለንት ማድረግ ነበረብኝ። ሳይለንት ሳደርግ ደግሞ ይሄው እዚህ ጋር ማለት ነው ሚክስ። ከዛ ይሄው እዚህ ጋር ይሄን ነው አይዋ። ከዛ ይሄን እዚህ 100% የሚለውን እልም ታረጉታላችሁ። ከዛ አሁን ይሄን ትነካላችሁ ይሄው። ከዛ አሁንም ይሄው ድጋሚ። ከዛ እያቸው ሳይለንት አደረኩት የሰውየው ማለት ነው። ይሄው በጣም አሪፍ ነው፣ አይምርም? ማሻአላ በጣም ደስ ይላል። እንደዚህ ያድርጋችሁ። ያው እንግዲህ ይህን ይመስላል ቪዲዮዬን። ደግሞ ይችን በደንብ ተመልክቷት። ይቺ እነዚህ ማለት ነው መስተካከል አለባችሁ። ከአንድ ስትጀምሩ እንዳለ 00 ነው፣ ሲጨርስ ምን እንደሚያስቀምጥላችሁ ደግሞ በደንብ ተመልከቱ። አያችሁ እዚህ ጋር 2 ደቂቃ ቪዲዮ ማለት ነው፣ 2 ከምናምን ይላል። እንሻላ እንደዚህ አድርጋችሁ ስሩ ማለት ነው። ቪዲዮውን ተወደዳችሁት ለጓደኞቻችሁ ላክላቸው ማለት ነው።